እነ መሳፍንት ተስፋዬ እነ ሰፈር መለስ እነ አረጋ እነዚህ የሚታወቁት ነው። እነዚህ ደግሞ የራሳቸው የሆነ ባህር ያላቸው ይሄ በጎበዝ አለቃ በጎበዛ አለቃ በጉሩብ በጉሩብ ያለ ነው። ሀፍቴ የሚባል አንድ ጉሩብ አለው ሰለሞን አንድ ጉሩብ አለው ጎባንት አንድ ጉሩብ አለው ሰፈር አንድ ጉሩብ አለው አረጋ አንድ አለ ጉብ ጉሩብ ነው ይሄ ጉሩብ ደግሞ በመንደር ነው ጠቅላላ ጎንደርንው ያካትታል በመንደር ለምሳሌ አረጋ የብናትን የበለሳ ምናምን ደረጀ የደንቢያ ምናምን ሰፈር የወገራ ምናምን ሀብቴ የከተማው ምናምን እንደዚህ ሁሉም የጎበዝ ለቀ እነዚህ ሰዎች ናቸው አሁን መጥተው ሌሎቹንም ጨምረው ፋኑን ለህዝብ የምንታገል የህዝብ ጥያቄ የምንመለስ ለጎንደር ተቆርቋሪ ለአካባቢያችን ተቆርቋሪ ብለው ወደፊት የመጡት እነዚህ ሰዎች ወደፊት የመጡት መንግስት በሰጠው ምረት በለውጡ ጊዜ መንግስት በሰጠው ምረት እናሳምነው እነተፈራ ሲፈቱ ሲፈቱ እነዚህ ሰዎች ጫካ ስለነበሩ ጫካ የነበረው ሀይል በሰላም በአገሩ ላይ ሰርቶ እንደ ማንኛውም መኖር ይችላል ብሎ መንግስት በሰጠው የምረት አዋጅ መሳፍንት የሰሜን ጎንደርን ይዞ ይሄ አጅር ኖራ አካባቢ ይዘ ሽፍታ ነበር ሰፈርም ተመሳሳይ ሰፈር መለስ የሚባለው ወደ ዋልዲባ ጫፍ ይዘ ወደ ዋልዲባ ሽፍታ ነበር አረጋ ደግሞ እዚህ ሊቦከምከም እብናን ዙሪያ ላይ ሽፍታ ነበር የሚታወቁ የጎሉ ሽፍቶች የሚባሉ እነዚህ ናቸው ለምሳሌ እስኪ አንድ ነገር እናዛ አረጋ እብናት ላይ ሂዶ መኖር አይችል ተወለደበት ቦታ ላይ ሂዶ መኖር አይችል ምክንያቱም ባለደም ሚስቱን ልጁን ገሎ ይወጣል የራሱ ትልቁ ልጅ ይገለዋል አረጋ ተመሳሳይ ሌሎችን ብንወስድ የጎንደር ህዝብ መግለጽ ይችላል በሰሜኑ ጦርነት ወይም ደግሞ በመጣው ወረራ በዛን ጊዜ ተፈጠሩት እንደሞ ባነሳል ነው ከእብናት ከእምናት ነሰለሞን አጠና ከጎንደር ዳባት ዙሪያ ጎንደር ከተማና ሀብቴ የሚባሉ እነዚህ አንድ ግሩፕ እንደዚህ መጡ ግን ዋናዎቹ እነዛ አንኳር ያልኩ በሽፍትነት የመጡ በመሪነት የመጡትን ጨምረ በዚህ ወረራ ላይ ምን ሚና ነበራቸው እውነተኛውን ታሪክ ከውስርንና ህዝቡ በደንብ ካወቀ እነዚህ ሰዎች የአማራን ህዝብ ጥያቄ የሚመልሱ ሰዎች አለመሆናቸውን በተገዩ መረዳት ይጠይቃል ከመጀመሪያውን በሽፍትነታቸው ጊዜ በደም የተጭማለ በኋላ ደግሞ በህልውና ዘመቻ ላይ ኖ አግዙ ሲባሉ አንዳንዶቹ ቤተክርስቲያን ውስጥ ገብቶ የተደበቁ አንዳንዶቹ ደግሞ ከመፈጠራቸውም ያልነበሩ ናቸው በኋላ የወጡት ሃኑንን የሚሉትም ተጨባጭ ስራ ሰተናቸው ስራ ላይ ያልነበሩ ናቸው በዛን ጊዜ ታግዛላችሁ ተብለው በተደገፉ ያን ጊዜም ገደሉ አንዳንዶቹ ያን ጊዜም ወጉ ከኋላ ሁነው ቁስለኛ ገደሉ ከኋላ ሁነው እኛን መሳሪያ ዘረፉ አሁን ደግሞ መከላከያ እናጠፋለን መከላከያ እንደመስሳለን መከላከያ እንደዚህ አድርገናል ይሄን ያህል ማርከናል ይሄን ያህል ገለናል የሚሉት እነሱ ናቸው ይሄ ጽንፈኛ ኃይል ይዞት የተነሳው አሁን ወደ ደረሰበት ደረጃ እንዴት ደረሰ የሚል እኔ ህዝቡ በደንብ ማወቅ አለበት በተለያዩ መድረኮች ጎንደር ላይ ተነጋግረናል እነሱ ጋም በግልጽ እነሱን ሰብስበን ተነጋግረናል እኔ ባለሁበት እኔ በመመራው መድረክ ተነጋግር በለውጡ ጊዜ ይህ ስብስብም አልነበርም ከለውጡ በፊት ይህ ስብስብ ነው የነበረው ሽፍታ ነው የነበረው እነዚህ ሰዎች ናቸው አሁን መጥተው ሌሎቹንም ጨምረው ፋኖንን ለህዝብ የምንታገል የህዝብ ጥያቄ የምንመልስ ለጎንደር ተቆርቋሪ ለአካባቢያችን ተቆርቋሪ ብለው ወደፊት የመጡት እነዚህ ሰዎች ናቸው እነዚህ ሰዎች ወደፊት የመጡት በለውጡ ጊዜ መንግስት በሰጠው ምረት እነዚህ ሰዎች ጫካ ስለነበሩ ጫካ የነበረው ኃይል በሰላም በአገሩ ላይ ሰርቶ እንደ ማንኛውም መኖር ይችላል ብሎ መንግስት በሰጠው የምረት አዋጅ የመጡ ናቸው እንጂ እውን እነዚህ ሰዎች በምረት አዋጁ ሲገቡ በነበረ ሁኔታ ክልሉ መንግስት ጋር ለመረዳዳት ሞክረን ነበር እኔም በነበርኩበት እጀባው ግርግሩ ሆይ ሆይታው እውቅና መስጠቱ ከልክ ያለፈ ነበር ሌሎች አሉ በዛን ጊዜ ምረት ተሰጥቷቸው የገቡ አሁንም ወደ ኑሯቸው የተመለሱ ትክክለኛ መንግስት የሰጣቸውን ምረት የተጠቀሙ አሁን የግላቸውን ኑሮ እየኖሩ ያሉ ጥሩ ጥሩ የሰላም ወይም ደግሞ የተሰጠውን መሬት የተጠቀሙበት አሉ በባለፉት ዓመታት ኢትዮጵያ በህልውናዋ ላይ ወይም ደግሞ በኢትዮጵያ ላይ የተጋረጠውን አደጋ በተለይ በሰሜኑ በኩል መቶ የነበረው አደጋ በተለይ ከህወሀት ጋር ተያይዞ በነበረው ጦርነት እነዚህ ሰዎች ምን ሚና ነበራቸው እነዚህ የቆዩ የጀገኑ አሉ ቀጥለው ደግሞ በዚህ ጊዜ ደግሞ የተፈጠሩ ፋኑንን ብለው የመጡ አሉ ፋኑ የሚለው ስም በዚህ ጊዜ ነው የመጣው ከወረራው ጋር ተያይዞ ነው ፋኑ የሚለው ስም የመጣ ይሄ ስም ሲመጣ በዚህ ጊዜ ደግሞ የተፈጠሩ የጎበዝ አለቃዎች ተፈጠሩ ምን ምን በሚል ስም በስሜኑ ጦርነት ወይም ደግሞ በመጣው ወረራ አብረን የድርሻችን እዋጣለን ብለው መነሳታቸው ኃጢአት አይደለም ትክክል ነው ጎበዞች ለሀገራችሁ ትሰራላችሁ በእርቱ ብሎ ክልሉ ወረዳው ዝወኑ የሚችለውን ሁሉ አገዝ ግን በዚህ ወረራ ላይ ምን ሚና ነበራቸው እንግዲህ እኔ አጋጣሚ ሆኖ እዛ ግንባር ላይ ነበር ጭና ውጊያ ላይ ነበርኩ ጋሸና ውጊያ ላይ ነበርኩ ስቲል ነው በዚህ በወሎ ውጊያ ላይም ነበርኩ በመጨረሻው ደግሞ በደደቢቱም በሽራሮም ውጊያ ላይ ነበርኩ ጀመሪያ ክፍለ ጦር እየመራው በኋላ ኮር እየመራው አለሁ በዚህ ውጊያ ላይ እውነተኛውን ታሪክ ከውስርንና ህዝቡ በደንብ ካወቀ እነዚህ ሰዎች የአማራን ህዝብ ጥያቄ የሚመልሱ ሰዎች አለመሆናቸውን በተገዩ መረዳት ይጠ ከመጀመሪያውም በሽፍትነታቸው ጊዜ በድሜ የተጨማለቁ በኋላ ደግሞ በህልውና ዘመቻ ላይ ኑ አግዙ ሲባሉ አንዳንዶቹ ቤተክርስቲያን ክርስቲያን ውስጥ ገብቶ የተደበቁ አንዳንዶቹ ደግሞ ከመፈጠራቸውም ያልነበሩ ናቸው በኋላ የወጡት ፋኑንን የሚሉትም ተጨባጭ ስራ ሰተናቸው ስራ ላይ ያልነበሩ ናቸው እውነቱን እናያገር ይህን ይሄን ከእነሱ ፊት ነው የምናገረው ምንም አይነት ሚና ያልነበራቸው ፋኖች ናቸው እነዚህ ናቸው አሁን ጎንደርን ወይም ደግሞ ጎንደር ዙሪያን ወይም ደግሞ ጎንደር ዞኖችን እኛንን አንኳር እኛንን እናንተን ጥያቄ የምንመልስ ብለው የሚናገሩት እነዚህ ናቸው እንግዲህ ይሄ ቀጠና አጠቃላይ ካለው የስጋት ቀጠና አንጻር በሰፊው ከሱዳን ጋር የሚዋሰን ነው በተጨማሪ ከነበረው ውጊያ ጋር ተያይዞ ቀጠናው በሰፊው የሚዋሰን ነው እዚህ መዋሰን ጋር ተያይዞ አሁን በተፈጠረው ደግሞ ከአማራ ክልል ጋር መጀመሪያው ከልዩ ኃይሉ መልሶ መደራጀት ጋር ተያይዞ ተከታታይ የቆየ የመጣ የጸጥታ ችግር ይሄ ጸጥታ ችግር ልዩ ኃይሉ መልሶ ሲደራጅ በነበረው አደረጃጀት ግልጽነት ችግር ወይም ደግሞ ባለመግባባት መጀመሪያ አካባቢ የተፈጠሩ ችግሮች ነበሩ ይህን በተረጋጋ ሁኔታ ወደ ባሰ ነገር ሳይሄድ ሁኔታዎችን በመግባባት ለህዝቡም ግልጽ በመነጋገር ለማስተካከል ጥረት ተደርጓል ኮሩ በሁሉም አቅጣጫዎች እስከ ባህርዳር ድረስ ተሰማርቶ ይሄ የከፋ ጉዳት ሳያመጣ የከፋ ችግር ሳይመጣ ለመግባባትና መልክ ለማስያዝ ተችሏል በአጭር ጊዜ ውስጥ አንድ ወር ባልበለጠ ጊዜ ውስጥ ነው ይህን ሥራ የሠራ ነው እና ከዛ ቀጥሎ የመጣው ይሄ ኢመደበኛ አደረጃጀት ከልዩ ኃይሉ መፍረስ ጋርም ተያይዞ የኢመደበኛው አደረጃጀት በተለይ ህግ ከማስከበሩ ጋር ተያይዞ የክልሉ መንግስት ራሱን ችሎ ከመስራት ጋር ተያይዞ ባለው የጸጥታ ኃይል ጸጥታውን ከመቆጣጠር ጋር ተያይዞ በርካታ ስራዎች ለመስራት ጥረት ተደርጓል ከኢመደበኛው መደበኛው አደረጃጀት ጋር ተያይዞ ባልሆነ መንገድ አረዳድ ነበር ያን አረዳድ ለማስተካከል ከመስተዳደሩ ከጸጥታ ኃይሉም ከዚህ አካል ጋር ፋኖነኝ ብሎ በተለያየ መንገድ ከሚነሳው አካል ጋርም ነገሮችን በሰከነ በተረጋጋ በመግባባት በግልፀኝነት ተነጋግረህ ለመፍታት ሰፊ ጥረት ተደርጓል እኔ በነበርኩበት በጎንደር ከተማ ሳይቀር አሁን በተለያየ መንገድ የፅንፈኝነትን አቅጣጫ ተከትለው ወጥተው ሰራዊታችን ላይ ጥቃት እስከሚሰነዝሩ ድረስ ችግሮችን ለመፍታት በኃይል በጉልበት በመተኮስ በማወቅ ችግሮች ሊፈቱ እንደማይችሉ ጥያቄዎች ሊመለሱ እንደማይችሉ ከዚህ ኃይል ጋር ለመረዳዳት በጣም ሰፊ ጊዜ ወስደን ተነጋግረና ለመግባባት አልቻል ምክንያቱም ይ ኃይል ሌላ ዓላማ ስላለው ሌላ ተልኮ ስላለው በመጨረሻም በዚህ ቀጠና ላይ የመጀመሪያው ያሁኑ ሰራዊታችን ላይ እርምጃ መውሰድ የጀመሩት በእዝ ደረጃ የጠቃላይ ከረጅመንት አመራር በላይ ባህር ዳር ግምገማ ላይ የአመቱ ግምገማና የተለያዩ ቀጻይ የምንሰራቸው ቅዶች ውይይት አድርገን ከውይይቱ መጨረሻ ላይ ጎርጎራ ፕሮጀክትን ልንጎበኝ ፕሮግራም ተይዞ ወደ ጎርጎራ እይሄድን እያለን ጨዋይትን መንገድ ዘግተው የተለያየ ተልካሻ ምክንያት በማቅረብ ብሩ ብር ታርዷል ገዳም ሊያረግሱ ነው በሚል ምንም ማይገናኝ ትርክት ይዘው ግጭት ለመጀመሪያ ጊዜ በሀምሌ 19 ነው የጀመሩት ከዛ በኋላም እዚህ ኃይል ጋር ለመወያየት ጥረት አድርገናል ድሽቃ ብሬን አርቢጅ ስናይፐር ይሄ የቡድን መሳሪያ ነው ይህን ማስረክባለን በየትኛው መንገድ አምጦት በየትኛው ወረዳው ሚስጣጩ ዞኑ ሚስጣጩ ክልሉ ሚስጣጩ ይሄ የፋኖ ትጥቅ አይደል የሚል ሰፊ ውይይት ጋር ተዋይ መጨረሻ ላይ ውስጣቸውን ስናጠና ሁለት ግሩፕ አለ አንደኛው ይሄ የወታደራዊ ክንፍ ብሎ የሚመራ ግሩፕ ነው ሁለተኛው ደግሞ ይሄ የፖለቲካ ክንፍና የፕሮፖጋንዳ የሎጂስቲክ አቅራቢ ክንፍ ብለው ራሳቸው ሰየሙ ፕሮፓጋንዳ የኢኮኖሚ ምንጭ ምንድን ነው ብለን ለማጥናት ሞክረ ይህንን ስናጠና በሚገርም ሁኔታ ያገኘ ነው መረጃ የኃይል የሚደገፈው ቅድ ነው ቅድ ነው የሚደገፈው አንዴ ይጮሃል የሆነ ይተኩሳል ግርግር ይፈጥራል በተለያየ መንገድ ገንዘብ ይላካል ይከፋፈላል እሱን ከተከፋፈለ በኋላ ጸጥ ይላል አሁን ጎንደር ገባን በጠበት እንደዚህ ያደረግን ንብለው ተኩሶ ምናምን አሳይተዋል አይደለ በተለያየ መንገድ ገንዘብ ይላከ ን ሚሊየንስ ነው የሚላከ ዝም ብሎ አይደል ይህ ትንሽ ብር ምናምን አይደል በዚህ የነገሱ ፎቅ የሰሩ ሀፍት ያካበቱ የተለያየ ድርጅት የከፈቱ ፋኖዎች አሉ የጎንደር ህዝብ ይመሰክረል ወጣቱን በተሰበስብ ይሄ ይነግራል አሁን ባደረግነው ውይይት ነው ትላልቅ አባቶች በተሰበስብ ይሄን ነግሯል ነጋዴዎች በተሰበስብ ይሄን ይነግሯል የመንግስት ሰራተኛው በተሰበስብ ይሄን እውነቱን ነው የሚነግር እና በዚህ ፍርፋሪ ተሳስረው ይሄ ፕሮፓጋንዳውን ይልካሉ ገንዘብ ይመጣል ይሄ ነው እውነታው መሬት ላይ ያለው እውነታው ይሄ ነው አንደኛውና ዋነኛው አማራጭ በሰላም መንግስት ባስቀመጠው ፕሮግራም የቡድን መሳሪያችን እናስረክባለን ውጊያው አይጠቅመንም ወደ ግጭት መግባት የለብንም ብለው የሚያምኑ ከሆነ ወደ ዳር ይወጡና ትጥቁን ያስረክቧቸው ትጥቁን ለወረዳው ለዞኑ ያስረክቡ ለከተው ይሄ ህጻናት ያሉበት ተቋማት ያሉበት እናቶች ያሉበት አዛውንቶች ያሉበት ከተማ ነው ታሪክ ያለበት ከተማ ነው ማት አድባራት መስጊዶች ያሉበት ነው ይሄው እኛ አንንቀሳቀስም ተኩስም እናቆማለን እነዚህ ሁለት አማራጮች ሄዳቸው ሄዳችሁ አወያዩቸው አልኳቸው ሄዱ ሄደው በተኩስ ውስጥ ሆነው እኛ ተኩስ አቁመን እነሱ ይተኩሳሉ ከተማው ከተማ ውስጥ ከዚህ በኋላ ነው እኛ ቅድም ባልኩት መንገድ በሲስተም ኃይልም ጨምረን አመራርም ተደራጅተን በሲስተም በጥበብ እዛ ውስጥ ያወጣ ናቸው ከከተማው የነጠል ናቸው እንጂ እንድነሱ አካሄድ ቢሆን ኑሮ እኛ ሀይል ብንጠቀም ይሄ የጎንደር ህዝብ ወጣቱንም ሰብስብ ማንኛውም ይናገረን ብንጠቀም ኑሮ ብዙ ነገር ይበላሽ በዚህ መንገድ ነው የሰራ ነው ይሄ ደግሞ መንግስትም የሚደግፈው ተቋሙም ግዳጁ በዚህ መንገድ እንዲያልቅ ነው የሚፈልገው እንጂ የጎንደር ፋኖ እንዳይመታ ምንም አይደለም እነሱ እንደሚያወሩትም አይደለም በዚህ መንገድ ነው ኦፕሬሽኑ የተካሄደው ውጤታ ነው ኦፕሬሽኑ ጎንደርም በማቃጠል ጎንደርን ባህር ባህርዳርን በማቃጠል አማራ ክልልን በማተራመስ የአማራ ክልል ጥያቄ ይመለሳል የህዝብ ጥያቄ ይመለሳል የነበረውን ተቋም በማውደም የነበረውን አሉ የሚባሉትን እንደ ይብዛይነት የተቋቋሙትን ኢንዱስትሪዎች በማቃጠል የጎንደር ህዝብ ወይም ደግሞ ጠቅላላ የአማራ ህዝብ ጥያቄ ይመለሳል በየት መስፈርት በየትኝ አይመለስም አሁን ወዳለበት ወደ ከፋ ነገር ሳይል ግን በተገቢው እኛ በምናስበው መንግስት በሚያስበው የክልሉ መንግስት በሚያስበው ልክ የሚያስቡ ስላልነበሩ የመጨረሻ አማራጫቸው ያው ተልኳቸው ለብጥብጥ ክልሉን ለማወክ ክልሉን ወዳልሆነ አቅጣጫ ለመውሰድ ክልሉን ለማፍረስ አቅደው የተነሱ ስለሆኑ መግባባት አልቻለም በተደናገረ መንገድ ወጣቱን በማነሳሳት ገበሬውን በማደናገር ገበሬውን ካልሆነ ከመዳበሪያ ጥያቄ ጋር በማያያዝ ከማንነት ጥያቄ ጋር በማያያዝ ከህገ መንግስት ጥያቄ ጋር በማያያዝ ከወሰን ጥያቄ ጋር በማያያዝ አደናገሩት ይህን ካደናገሩት በኋላ በጭሆት መንገድ በመዝጋት በግርግር የኃይል እርምጃ የበላይነት ለማግኘት ትልቅ ጥረት አድርገዋል ይህን በሰከነ መንገድ በተለይ ጎንደር ከተማላ ይህን በሰከነ መንገድ ጉዳቱ በከፋ ሁኔታ ሳይመጣ የጎንደር ህዝብ በግልጽ በሚመሰክርበት የጎንደር ህዝብ በግልጽ በሚታይ መንገድ ጥበብ በተሞላበት ሰራዊታችን ትግስት በተሞላበት እየተመታ ጉዳት እኳ እየደረሰበት ከህዝብ ተቋማት ላይ ከሃይማኖት ተቋማት ላይ ከመንግስት ተቋማት ላይ ምንም ችግር ሳይደርስ ከከተማው እንዲወጡ ተደረገ ከከተማው ከወጡ በኋላ ተከታታይ ኦፕሬሽን ስራዎች ሰርተናል አሁን ባለው ሁኔታ ተከታታይ ሁለት ስራዎች ሰርተናል የኦፕሬሽን ስራ ሰርተናል የህዝብ ስራ ሰርተናል ህዝቡ እውነታውን እንዲረዳ ፖለቲከኛው ወይም ደግሞ አስተዳደሩ ራሱን በተገቢው እንዲያይ የጸጥታ ኃይሉ በደንብ መልሶ እንዲደራጅ ትልቅ ስራ ተሰርቷል ጎንደር ብቻ አይደለም በሁሉም ቀጠናዎች ተመሳሳይ ደቡብ ጎንደርም ምዕራብ ጎንደርም ማዕከላዊ ጎንደርም ጎንደር ከተማ እነዚህን ዞኖችና ከተሞች ማዕከል አድርገን ሰፊ ስራ ሰርተናል ይሄን ስራ በመስራታችን አሁን ባለው ሁኔታ ጎንደር እና የጎንደር ዞኖች ሶስት አራት ዞኖች ይሄ ጽንፈኛ ኃይል ይዞት የተነሳው አላማ አገር ማፍረስ ነው ኢኮኖሚን ማድቀቅ ነው ከማህበረሰቡ ከወጣቱ መጀመሪያ ከነበረው ግርግር በተገቢው የነጠልንበት ሁኔታ ነው ያለው አሁን ይህ ኃይል ተነጥሏል ይህ ኃይል ከተማ ልግባን ቢል መግባት አይችልም አሁን ገጠር ላይ ውጡልን እያለ ነው ህዝቡ ይሄ ጠንካራ ስራ በመስራታችን ነው በተከታታይ ኮማንድ ፖስቱ በዚህ ውስጥ እንዳለን ኮማንድ ፖስቱ በመታዘዙ በኮማንድ ፖስት ስር በመሆኑ በየቀኑ እየገመገም ሁሉም ወረዳዎችም የእኛ ሰራዊት ባለባቸው የእኛ ሰራዊት በተቀመጠባቸው የእኛ ሰራዊት በተሰማራባቸው ምንጊዜም የህዝቡ ውይይት በአንድ በኩል ይህን ጽፈኛ ኃይል የኦፐሬሽን ስራ እንሰራለን ይህ ኃይል እንመታለን የትኛውም ጫካ በገባበት እንገባለን ይህን ሀይል እንመጣለን ህዝቡ እናወያያለን። አስተዳደሩን መልሰን እንዲዋቀር መልሶ እንዲደራጅ መልሶ ወደ ስራው እንዲገባ እናደርጋለን የጸጥታ ሀይሉ መልሰን እናደራጃለን እንግዲህ ሚዲያው እንኳን እኔንና ከእኔ በላይ ያሉትን የእኛን አመራሮች አንዴ ሲገድል አንዴ ሲያወርድ አንዴ ሲያስር ነው የሚውለው እንጂ በሚዲያ አልሞትም እኔ በሚዲያው ጋጋታም አልቀበርም እኔ ስራዬን ነው ምሰራው ስራዬን ነው ምሰራው ስራዬን ስሰራ ደግሞ ህዝቡ ያያል ወታደሩም ያያል አለው በየቦታው እየተንቀሳቀስኩ ነው መቼም የሞተው ማርጌ ይነሳል ብሎ ማንም አይጠብቅም እና ሚዲያው ላይ እኔ እውነቱን ተናግረን እውነት መሬት ላይ ያለውን ወስደን ህዝቡም ይለወጥበትን ህዝቡ በደንብ እውቀት የሚያገኝበትን ለቴክኖሎጂ ተደራሽነትም እንደው ያልነቃው ማህበረሰባችንም የሚያነቃ ወደ ተሻለ ደረጃ የሚያደርስ አዳዲስ ነገር ተጠቃሚ እንዲሆን የሚያደርግ በግብርናውም በንግዱም በብዙ ነገር ቢሰራ ይሻላል እንጂ የሚሰራን በመግደል የሚሰራን በማሰር የሌለን በመፍጠር ይሄ ብቻ አይደለም እኮ አንድ ክፍለ ጦር ደመሰስ ይላል ዛሬ እንደዚህ አድርገን ታንክ ማድረክ ይላል ዛሬ እንደዚህ አድርገን አየር አቃጠል ነው ይላል ይላል ሚዲያው እውነቱ ግን እሱ አይደለም ሚዲያውን የሚለቁትም እኮ የተሻለ የተማሩ ውቀት ያላቸው ነገሮችን የሚያገናዝቡ ብለን ነው የምናስበው ማህበረሰቡ በዛ ደረጃ ነው የሚያስቡ ግን ከነሱ ያልተማረው ወይም ደግሞ ሁኔታውን ያላገናዘበው የዕለት ከለት ኑሮውን የሚሰራው ማህበረሰባችን ይበልጣል በሚዲያ ተጋጨ በሚዲያ ተገደለ ተጨፈጨፈ ሞተ ምን ያደርጋል? ምንም ይፈይደው ነገር የለም የሚያመጣ ውጤትም የለም በዚህ እንዴት እንደሚረኩም አላቅም በዚህ እንዴት ህይወታቸው እንደሚገፉ ማለቅ ምን ያደረግላቸው ይሄ ለእኛ ለኢትዮጵያውያን ይጠቅማል ብዬ አላስ ህዝቡ ከመከላከያ ጎን ነው መከላከያ ጎን ነው ብቻ ሳይሆን ይሄ መከላከያ ከህዝቡ ነው የወጣው በአንድም ይሁን በሌላ መንገድ ልጁን መርቆ የላከ ከነበረው ኢትዮጵያን ከማዳን ኢትዮጵያን ከማስቀጸል አንጻር ልጁን መርቆ የላከ አሁንም መከላከያ እንዲነካበት መከላከያ እንዲጎዳ በፍጹም አይፈልግም እኔ በጣም በርካታ መድረኮች መርቻለሁ እኔ የመራቸው ክፍለ ጦሮችም ክፍለ ጦር አመራሮችም የእኔ ኮሚቴዎችም የእኔ ጓደኞችም በጣም ብዙ መድረኮች ያካሄድናል ከገጠር እስከ ከተማ ድረስ ከወረዳ እስከ ከተማ ድረስ መከላከያ ላይ ጠንካራ አቋም ነው ያለው መከላከያ አትንኩ ነው የሚለው መከላከያ ከሌለ አገር የለም ብሎ ነው የሚያም አሁን ከተማው ላይ ጸጥታውን የሚጠብቀው የከተማው ፖሊስ የከተማው ሰላም አስከባሪ የከተማው ምልሻ ነው ይሄ በመሆኑ ነው በቅርብ ቀን አሁን ዛሬ ሶስት ቀን አራት ቀን በፊት የተወሰነ ሀይል ሾልኮ ገባ ጎንደርን ተቆጣጠር ጎንደርን እንደዚህ ያደረግነው ጎንደርን የነበረውን ሀይል ደመሰስ ጎንደር የነበረውን ሀይል አጠፋን የሚለው ፕሮፓጋንዳ የተነሳው የእኛ መከላከያ ከጎንደር ውጭ ወጥቷል ይህን ሀይል ለማጥፋት ለምሳሌ ጎንደር ገብተናል ብለው በጮሁበት ጊዜ ግራይቨር ላይ ግጭት ነበር ከዚህ ኃይል ጋር አምቦቨር ላይ ግጭት ነበረን አይባ ኢየሱስ አካባቢ ከጎንደር ወጣ ብለህ ማክሰኝት መገንጠያ እነዚህ ላይ እኛ እያሳደርን እየተዋጋን ነው ከከተማ ውጭ የተወሰኑ ሰዎች ቶሽሎክልከው ገቡ ተወሰነ ፖሊስ ጣቢያ ላይ ተኮሱ ተወሰነ መስቀለኛ መንገድ ላይ ተኮሱ በወቅቱ ሲዞሩ የነበሩ የሚልሻና የሰላም አስከባሪ አካላት ጋር ተጋጩ ከዛ በኋላ ነው ጎንደርን ተቆጣጠር ነው ዘራፍ የጠቅላሽ ቅር ይሄ የሚዲያ ጋጋታ የመጣው ከዛ ነው ሰውን ማሸበር ሰውን ተረጋጋ ህይወት እንዳይኖር ማድረግ ትልቅ ስራ ብለው የያዙት ስለሆነ ህዝቡም ኖ ይሄ ነገር ትክክል አይደለም በግጭት የሚፈታ ነገር የለም ችግሮቻችንን በውይይትና በመነጋገር ነው ምንፈታው ጥያቄዎች እኳ ቢኖሩ ጥያቄዎቻችን ማቅረብ በሚገባን መድረክ ማቅረብ በሚገባን ጊዜ ሰላማዊ በሆነ መንገድ እናቀርባለን ወደሚል መቶ አሁን በተሻለ በተረጋጋ ሁኔታ ነው ያለው ብሎ መግለጽ ይቻላል ይሄን ለመስራት ሰራዊታችን ከፍተኛ መስዋዕትነት ከፍሏል ይሄን ለመስራት ሰራዊታችን ደከመይ ሰለቻይ ሳይል 24 ሰዓት እየሰራ ነው ይሄን ለመስራት ሰራዊታችን ቀንተሌት በጉሩ እየተጓዘ ነው ይሄ ኃይል ተበትኗል ይሄ ኃይል ጫካ ገብቷል ይሄን ኃይል በገባበት ጫካ ለማጥፋት ኃይለኛ ጠንካራ ስምርት እየሰራ ነው ያለው ሰራዊታችን ውጤታማ ነው ይሄ እኛ ብለነው አይደለም ህዝቡ የሚመሰክረው ነው በየትኛውም ቦታ ላይ ብንሄድ ህዝቡ የሚመሰክረው ነው አሁን ወዳለበት ወደ ተሻለ ወደ ተረጋጋ ሰውም ወደ ስራው ወደ ቀልቡ ወደ ትምህርቱ ተማሪዎቹም ወደ ትምህርታቸው ነጋዴውም ወደ ንግዱ እንዲመለስ ምቹ ሁኔታ የተፈጠረበት ሁኔታ ነው ያለ ይሄን ማለት ግን ቀጻይ በጣም ጠንካራ ስራ ይጠይቃል አሁንም። በተለይ መስተዳደሩን እንደ አዲስ የማዋቀር ስራ በደንብ ይጠይቃል የጸጥታ ኃይሉን ማሰልጠን ማብቃት ራሱን ችሎ ግዳጅ እንዲፈጽም ራሱን ችሎ አካባቢው እንዲጠብቅ የማድረግ ስራ ይጠይቃል ሰራዊታችንም አሁንም